ታላቅ የነጻ መውጣት ዘመቻ እሁድ መጋቢት 26 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ መጋቢት 28 ሙሉ ቀን በዚህ ዕለት ለዘመናት ሸክም ያለባችሁ በበሽታ ይሁን በክፉ አጋንንት ማንኛውም ቀንበር የሚሰበርበት ድንቅ ዕለት ነው። በስራ በትዳር በኑሮ ባገልግሎታችሁ ሁሉ ላይ ጥያቄ ያለባችሁ እግዚአብሔር በቀባው ጓሪያ ነገሮችን ሊፈታ በዚህ ቀጥሯል። ጌታ እስራትን ይፈታል በቃሉ ያጽናናችኋል። በእነዚህ ሁለት ያገልግሎት ቀናቶች ማለትም መጋቢት 26 እሁድ ከማለዳው እስከ 7 ሰዓት ተኩል እንዲሁም መጋቢት 28 ማክሰኞ ሙሉ ቀን የምንወደው እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በታላቅ መገለጥና ቅባት ያገለግላል። ታላቅ የነጻ መውጣት ዘመቻ እዚህ ምድር የሚባለው ዩኒቨርስ ላይ የሚኖር ሰው በጠቅላላ መንፈስ ዓለም ላይ ስራ እንዲሰራለት እንዲፈወስ አንበር እንዲሰበርለት ጠርምሶል መውጣት ከፈለገ ሁሉ ጊዜ ምን ማለት አለበት መናገር አለበት። በሌሊት የሚሰሩ አጋንንቶች አሉ። በውድቅት የሚሰሩ አጋንንቶች አሉ። በጨረቃ የሚሰሩ አጋንንቶች አሉ። በቀትር የሚሰሩ አጋንንቶች አሉ። ዛሬ ግን ነፍስ ለመንጠቅ የተዘጋጁ መናፍስቶች በጌታ በኢየሱስ ስም ዛሬ አዛቸዋለሁ። ዛሬ ወገባቸው ይሰበራል። ድግምት ብትሆን ጥንቆላ ብትሆን መታት ብትሆን ሰላቤ ብትሆን እባብ ነውዳ ተሳስ ሰበርኩ። ዛሬ ላክም ተበድራመት ስማ እኛ ነኝ ኢየሱስ ቁጥራችሁ ስለሆነ ብዙ ናችሁ። አዎ አለቃችሁ ማን ነው? አውሬው ደግምት ደግምት ነው። ዘንዶ ደስልሳ ደስተናል። አሃ አቃጠለችኝ አቃጠለችኝ እያየች ከቲቪ በቲቪ አቃጠለችኝ። አውሬው እስኪ አሳየኝ። ልገል ነው ልትገለው ልገል ወይ ወይ ብዙ ሰው ተጫውቶብሻል። ባጭራ ማርኛ ሰው ተጫውቶብሻል። ሲቀባበሉሽ አያለው በመንፈስ እኔ ነጣ አረግሻለሁ ዛሬ። እንግዲህ ሁለት አመት ሙሉ አሁን በረንዳ ነበር የሚኖረው ሁለት አመት እና በቃ አለቅሳለሁ ሁሌ ከስራዎቼ እጄ አጠገቡ ቁጭ እባክ ቤት እንግባ ቤት ልውሰድ ለምን እንዲህ ትላለህ እኔ እዚህ በኖርኩበት አካባቢ እባክ እኔ እኮ አባትህ ነኝ ስለው ዞር በል ይለኛል። በቃ አልቅሼ ጥዬ እሄዳለሁ። አሁን መጨረሻ ላይ በቃ ምንም ተስፋ ስቆርጥ አልገባ ሲል በሰው ማስለም እዚህ እንደሚፈታ አቅ ነበረ። ከዛ በኋላ እዚህ መጣው እሱ ጠርቶ ይሄ ልጅ በአንድ ሳምንት ውስጥ ወደ ቤት ይመለሳል። እኔ ግራ ነው የገባኝ። ሁለት አመት ሙሉ ለምኛለሁ እና አለኝ። ከዛ በኋላ እሺ ብዬ ተቀብዬ ሄድኩኝ። ከዛ በኋላ እኔ ያው ቤተሰቦቼን ለመጠየቅ ወደ ሀረር ሄድኩኝ። ሀረር እያለሁ ባለቤቴ ቴክስ አረገች። ቤት ገብቶ ልብሱን ቀይሮ ከሳምንት በኋላ ነው የገባው። የተፈወስኩት ከአጋንንት ስራት ነው። የተፈታሁት ከጅብ ካውሬው እንደ ጅብ ከሚያጓራው ጸጉሬ ከሚበጣጥሰው እኔነቴን ካስረሳኝ ልጆቼን ካስረሳው ንብረቴን ከበላው ካውሬው ከዛ መንጋጋ ነቢይ ደረሰን ተጠቀመና እግዚአብሔር እኔን አዳነኝ። ጩ እንደ ጅብስ እሺ ጅቦችህን ያዝ። በሆዷ ያስገባኸውን በውሻ የሰራኸውን ድግምት ሰብስብና ባስቸኳይ በናዝሬቱ ጌታ በኢየሱስ ስም ለቃት። አጋንንትንም በሩቅ አለው 666ንም ሁሉንም እግዚአብሔር ይመስገን ከልጅነት እስካሁን ያሳየኛል። እውነተኛ በእግዚአብሔር ሰው የተቀባ አገኘው። ዳንክ ተፈወስ።
ቤስት ብቻ ነበር የሚሮጠው። በዛ ላይ ደግሞ እኔ ማንንም ያቀኛል እንኳን እዚህ ሀገር የውጭ ራሱ አስፈሪ ነበርኩኝ። እኔ ትሬኒንግ ላይ ማንንም ከኔ ጋር አይጨርስም። ውድድር ሲገባ ግን ዜሮ ነው የሚሆነው። በጣም ሮጥ ነው ከበር መበጨረሻው አልቻልኩም። ይወገኛል ከፈለገ ይጥለኛል። ሩጫን ከጨረስኩ በኋላ እኔ የት እንደምሄድ የት ምን እንደሚሆን እኔ አላውቅም። ከዛም ከባለቤቴ ጋር ይሄን ቻይናን እንከታተላለን ነበር። ተነስተን መጣን። እዚህ ከአራት ሰዓት በኋላ እኔ ራቁቴ ነው አገኘሁት። ምን እንደሆንኩኝ እኔ ራሴ አላውቅም። በጣም ነው ተጫወተብኝ። ምን ልታረጉ? እንዳይሮጥ ይኸው ውድድር ሲደርስ እንደዚህ ነው። ስንት ሆናችሁ ነው ላይ ላይ ያላችሁት? እጁ ላይ ማለት ጉሮሮ ውስጥ ማለት ጉሮሮ ውስጥ ማላችሁ ወገቡ ላይ ጡንቻው ላይ ያላችሁ? እዚህ መጥቼ ከተመለስኩ በኋላ ይሄ ውድድር መጣ። 5 ኪሎ ሜትር ገባን። ውድድሩን እንደማንኛውም አሸነፍኩ። ሜዳሊያ አገኘው፣ 5000 ብር አገኘው፣ ዋንጫውም አገኘው። በእነዚህ ሁለት ያገልግሎት ቀናቶች ማለትም መጋቢት 26 እሁድ ከማለዳው እስከ 7 ሰዓት ተኩል እንዲሁም መጋቢት 28 ማክሰኞ ሙሉ ቀን የምንወደው እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በታላቅ መገለጥና ቅባት ያገለግላል። ታላቅ የነጻ መውጣት ዘመቻ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።